ችሮች ትዳር ስንቶች ተዋናይት ሰላም ተስፋዬ የፍቅር ህይወቷን በተመለከተ ለኢትዮጵያ ሊንክ ተናገረች። የሰላም የፍቅር ህይወት ምን ይመስላል? ጋብቻዋንስ መቼ ትፈጽማለች? ስለዚህ ለምን ከሰላም አልጀምር? ይችላል። በጣም ማነው እድለኛው? እስኪ ተወዳጇ ዝነኛዋ አመለሸጋዋ ሰላም ተስፋዬ በዚህ ሳምንት መጀመሪያ ላይ የቀለበት ስነ ስርዓት ማድረጓን ይፋ አድርጋለች። የቀለበት ስነ ስርዓቱ ሲከናወን የተቀረጸ ቪዲዮዋን ለቃለች። ይሄ ቪዲዮ ምንም እንኳን ቀደም ብሎ የተከናወነ ቢሆንም ሰላም ሁኔታውን አሁን መረጃውን ለኢትዮጵያ ሊንክ በመግለጽና ቪዲዮውን በመልቀቅ ጀምራለች። በተለያዩ ፊልሞች ላይ በመሰራቸው በመታሳያቸው ብቃቶች ከፍተኛ ተወዳጅነትን በማግኘቷ የብዙዎችን ቀልብ የሳበችው ሰላም ተስፋዬ አሁን ከአማኑኤል ተስፋዬ ጋር የፍቅር ህይወት እንደጀመረች እንዳላት አማኑኤል ተስፋዬ ነው ስሙ? አዎ፣ ያባታቸው ስም ተመሳሳይ ነው። ከአማኑኤል ተስፋዬ ጋር ከስምንት አመታት በፊት የፍቅር ህይወት እንደጀመሩና ከስምንት አመት በፊት እንደሚተዋወቁ ሰላም ተስፋዬ የፍቅር ሂደታቸው ምን ያህል ጊዜ ሆናችሁ ተብላ ከኢትዮጵያ ሊንክ ስትጠየቅ ገልጻለች። አማኑኤል ተስፋዬ ጋር ለስምንት አመታትም እንደቆዩ ገልጻለች። በመሃል ግን መራራቆች ተፈጥረው ግንኙነታቸው ለተወሰኑ ጊዜያቶች እንደተቋረጡ ሳትገልጽ አላለፈችም። ሰላም አማኑኤል ተስፋዬ የታወቀ ጎበዝ የፊልም ኤዲተር እንደሆነ አብረውት የሰሩ ባለሙያዎች ለኢትዮጵያ ሊንክ ገልጸዋል። መላክ የተባለ ፊልምን የአማኑኤል ተስፋዬ ወንድም እዚሁ ፊልም ላይ ሲተውን፣ አማኑኤል ተስፋዬ ደግሞ ይሄንን ፊልም ኤዲት በማድረግ ወደ ፊልም ስራ ውስጥ እንደገባ ይገልጻሉ። እነዚሁ አማኑኤል ተስፋዬ ወዳጆች ስለ አማኑኤል የስራ ሂደት ተጠይቀው ሲገልጹ በዚያን ጊዜም ይሄ ቆይቷል፣ ይሄ ፊልም ከወጣ ሰላም ከስምንት አመት በፊት ይሆነዋል ብለዋል ምንጮች ይህንን ሲገልጹ። ሰላም ተስፋዬም ደግሞ ወደ ፊልም የመጣችው በዚህን ጊዜ ስለሆነ በስራ ሂደት የመገናኘት የመቀራረብና አብሮ የመሆን አጋጣሚ ሳይፈጥርላቸው አልቀረም ሲሉ ይገልጻሉ። የሁለቱን ግንኙነቶች የሚያውቁ ጓደኞቻቸው ሲገልጹ የአማኑኤል ተስፋዬና የሰላም ተስፋዬ የፍቅር ግንኙነት ከተቋረጠ በኋላ አማኑኤል አሜሪካን ሀገር ስለነበረ ነበር የተቋረጠው። አሁን ግን ከቅርብ ጊዜ ወዲህ ጠቅሎ ወደዚህ በመምጣቱ የፍቅር ግንኙነታቸው ሊታደስ ችሏል ብለዋል እነዚህ የቅርብ ሰዎች። ሰላም ተስፋዬም ስለዚህ ሁኔታ ተጠይቃ አሁን አቋርጠን ነበረ፣ በኋላ ግን ተመልሶ መጥቶ ፍቅራችንን እንደገና ጀምረናል ስትል ማረጋገጫ ሰጥታለች። በቅርቡ ስለለቀቀችው ቪዲዮም ተጠይቃ የቆየ ነው የአግቢን ጥያቄ አቅርቦልኝ ነበረ፣ አሁን ደግሞ የቀለበት ስነ ስርዓት አድርገናል። በጣም በአጭር ጊዜ ውስጥ ሁኔታዎችን አመቻችተን ቦታዎችን መርጠን ወዳጅ ዘመዶቻችንን ነግረንና ጥሪ አስተላልፈን የሰርግ ስነ ስርዓታችንን እናከናውናለን ስትል ማረጋገጫ ሰጥታለች። የሰርግ ስነ ስርዓቱ የትና በምን መልኩ ልታከናውኑ አስባችኋል ላልናት ለተወዳጁ አርቲስት ሰላም ተስፋዬ ብዙም የተንዛዛ ነገር አይኖረውም፣ እንደ ማንኛውም ሰርግ ይሆናል። ሰርጉን ቦታ አልመረጥንለትም፣ አዲስ አበባ ላይ ግን እንደሚደረግ ማረጋገጫ ሰጣችኋለሁ ስትል ገልጻልናለች። ከአማኑኤል ተስፋዬ ጋር በአሁን ሰዓት
በመልካም የፍቅር ግንኙነት ላይና ስለ ቀጣይ ህይወታቸው በማሰብ በመምከር ላይ ነው ያለሁት። ብዙዎቹ ብዙም የሰርጉ ሁኔታ አያሳስበኝም ስትልም ገልጻልናለች። ግን እንደሚደረግ እርግጠኛ ነኝ ስትልም አክላለች። ተወዳጇና ዝነኛው አርቲስት ሰላም ተስፋዬ ስለዚህ ከአማኑኤል ተስፋዬ ጋር በቅርቡ የሰርግ ስነ ስርዓታቸውን ያከናውናሉ። በጣም ደስ ይላል። ሰላም ተስፋዬ የዛሬ 6 ቀን አካባቢ ነው አይ ሰድ ይስ እሺ አልኩኝ ብላ የዳይመንድ ቀለበት የሚመስል ጣቷ ላይ ያድርጋ ፎቶ አንስታ ኢንስታግራም ላይ ፖስት አድርጋ ነበር። ስለዚህ በጣም ደስ ይላል። ሰርጋቸውም ደግሞ ቶሎ እንደሚሆን ተስፋ እናደርጋለን። መልካም ጋብቻ እንመኛለን ከወዲሁ።